سبل بيت بطان سكن سكن كاس كاس يا وغن دم كنتون دايفر سكن سكن كاس كاس سبل بيت بطان دندر جباش كركر بقاط لبدو بدون ناتشيو كتوات ندو كادزاش اسكال كوركن الناش كركر تتركن تكام كل فرنسا بيزو اهي تاسد فيسون كوزو يا وغن دم كان كانن سيتكا يسو لجم يلت كورسون في اللقالة يتاج سيكواتن ياسبب بس سايدرس بدنغتن دو تيم ياسكرري من قلة يترافيكا دقا يقودات متانون بكفتن يوني تايج امري جنيال سلام تينيس تلو دي ترافتن نزق جتا ملكاتو جاچن بزاريو مسانادو اچن بمن قلة يميكس دنغتن يادقا سياقاتم ببوتو يمي درسو يترافيكو تترن يون جم مكلاكل يبولي ساوالات مارراج يالبوات አላብራችሁን ቆዩ አሽከርከር ለጋብለ ለጋብለ አጭቁን ትደርሳለ በመንገድ ላይ የሚከሰተን ድንገተኛ አደጋ ለመከላከል የሁሉም ኃላፊነት መሆኑ እሙን ነው። እንጀል መከላከል የፖሊስ አባላት የተሰማሩበት አከባቢ አደጋ ሲከሰት ምልክት ማድረግ አንደኛው ተግባራቸው ሲሆን ፍሰቱን የተሳለጠ ከማድረግ አቋያ ሰፊ ሚና እንዳላቸው ይነገራል። ስራችንን ስንሰራ ብዙ አስቸጋሪ ነው። ያደጋ ስራ አስቸጋሪ ነው። ጊዜ ማይጠብቅ ነው። ክስተት ነው። በየደቂቃ በየማይክሮ ሰከንድ ላይ የሚደርስ አደጋ ስለሆነ ፈተና ነው። ከዚ ከከተማ ውጭ ዳር ዳር ባሉት አከባቢዎች ላይ ለበሚደርሱ አደጋዎች ላይ ለመወሰን የሰው ማስረጃ አጥተን ብዙ ጊዜ እንቸገራለን። እንደዚህ አይነት ፈተናዎች አሉ። አደጋ እንግዲህ ሲደርስ ጊዜ አይለይም። ቀን አይለም፣ ማታ አይለም፣ ምሳ ሰዓት አይለም፣ የቁርስ ሰዓት አይለም። ለዚህ ሁሉ ጊዜ 24 ሰዓት መርማሪዎቻችን ዝግጁ ሆኖ ነው እና የሚዘጋጁት። አደጋ ደረሰ ሲባል ወዲያውኑ ፈጥኖ አደጋ ቦታ ይመድረስና ማስረጃ የማሰባሰብ ስራ ይሰራሉ። አደለም ሌላም ወንጀል ሲፈጸም እዛ አከባይ የደረሰ የፖሊስ አባል ገና ማሰልጠኛ ትምህርት ቤት እንደገባ ምን ማድረግ እንዳለበት ተምሮ ነው የሚወጣው። አደጋ ቦታ የደረሰ የትራፊክም ሆነ የፖሊስ አባል አደጋ የደረሰበትን ሰዓት ይመዘግባል፣ አደጋ ተጎጂዎችን ይመዘግባል፣ አደጋ አድራሹን ይመዘግባል። አስፈላጊ ፎርማሊቲን መዝግቦ ለሚጠይቅ አካል የመስጠት ኃላፊነትም የሙያ ግዴታም እንዳለበት ማወቅ አለባቸው። አባላቱ በተሰማሩበት ቦታ ቀላልም ሆነ ከባድ የትራፊክ አደጋ በሚያጋጥምበት ወቅት አስፈላጊው መረጃ ከመያዝ አንጻር ክፍተቶች በስፋት እንደሚስተዋሉ ተገልጿል። ያጋጠመን ችግሮች አንደኛ መኪና ለመኪና ግጭት ሲደርስ፣ ሁለተኛ በመኪና ሰው አካል ላይ ጉዳት ሲደርስ የቀድሞ ወንጀል መከላከል አባሎች ቦታ ላይ ይደርሳሉ። ያ ቦታ ላይ የሚደርሱበት ወቅት የሹፌር ያሽከርካሪ የሁለቱ አሽከርካሪ አድራሻ ይዞ ምልክት አርጎ ለመረጃ ለማሳወቅ ክፍተት አለ። ክፍተቱም ምንድነው? ቦታ ላይ ሳያሳውቁ ለመረጃ ሳያሳውቁ ቦታ ላይ ጥሎ የሚሄዱበት ሁኔታ አለ። በዛ አኳያው ገይቶ መመለጥም ይኖራል። እንደገና አድራሻ ሳይዙ የሰሌዳ ቁጥር፣ የአሽከርካሪ ስም፣ አድራሻው ብዙ ይዞ ለመረጃ ሲያሳውቁ መረጃዎች ለኛ ሪፖርት ያደርጋሉ። እኛ ቀጥታ አደጋ ቦታ ላይ ሄደን ውሳኔ መስጠትና ያግኘት እንችል ነበር። ነገር ግን እንደዚህ ነገሮች አልፎ አልፎ አይደረጉ። በርግጥ ምንድነው እንደዚህ መታጠፊያዎች ጃንክሽኖች አሉ። በአብዛኛው ብዙ መኪኖች የሚተላለፉበት ምናምን አከባቢ ላይ ፈጥነው መረጃው ሲደርስ ያው የመዘግየት ነገር አለ። ፈጥነው ያንን መኪና መንገድ ተዘጋግቶ ሌላ የትራፊክ መጨናነቅ ከመፈጠሩ በፊት ሪፖርት ተደርጎላቸው ቶሎ የማንሳቱን ችግር ያው አይተናል። በአብዛኛውም ያ ደግሞ ምናልባት በራሱ አገሪቷ ላይ ያለው የትራፊክ መጨናነቁም ከግምት ውስጥ ገብቶ የመንገድ ማነሱም ሊሆን ይችላል። ሌላም ነገር እንጂ መረጃ በማድረሱ ረገድ መረጃው ደርሶ
በአቅራቢያው ያለው የትራፊክ ባለሙያም ይሁን የሚመለከተው አካል ጥረት ያደርጋል ያንን ችግር ለመፍታት። ግን የሁሉም ሰው ትብብር ደግሞ ራሱን የቻለ የመፍትሄ አካል ነው የሚሆነውና እንግዲህ የትራፊክ አደጋዎች ያው በሌሊትም ሆነ በቀኑ ክፍለ ጊዜ ላይ በርካታ የትራፊክ አደጋዎች ያጋጥማሉ። እስከ ህይወት መጥፋት ድረስ እንዲሁም በአካል ጉዳት ማድረስ በንብረት ላይ ጉዳት ማድረስ በርካታ የትራፊክ አደጋዎች ያጋጥማሉ። አንዳንዶቹ ያው ዘዋ አካባቢ ላይ ያው እንደ ወንጀል መከላከል ነው የሥራ ድርሻችን። ነገር ግን ደግሞ እንዳጠቃላይ በተለይ በዚህ የትራፊክ አደጋ በሚደርስበት ሰዓት ላይ አስቀድመን ቦታው ላይ ደርሰን ያው አካባቢው ላይ አንደኛ እዛ አካባቢ ላይ ያለ ነገር ካለ ያው እንዳይጠፋ ያን ነገር የመጠበቅና ሰዎችም ደግሞ እርስ በርስ ያለ መግባባት ነገሮች ሲፈጠሩ ያው ሌላ አይነት ወንጀሎች ደግሞ እንዳይፈጠሩ አካባቢውን የመጠበቅ ከሌላ ነገሮች ላይ የመጠበቁ ሁኔታ የምንሰራ ነው ማለት ነው። ያው እዛ አካባቢ ላይ ሲደርስ ቀላል አደጋዎችም ከባድ አደጋዎችም የሚያጋጥሙበት ሁኔታ አለ። ቀላል አደጋዎች ሲሆኑ ያው ራሳቸው ሰዎች በዛው አካባቢ የሚፈቱበት ነው። ከባድ አደጋዎች ሲሆኑ ደግሞ ያው አንደኛ ከባድ አደጋ የመድማት አደጋ ሲኖሩ ያው ወደ ሕክምና ሰዎችን የቅድሚያ የመስጠትና አድራሻቸውን የመያዝ ግራና ቀኝ ያሉ የመኪና ታርጎችም ካሉ የሰዎችንም አድራሻ ይዞ እዛ አካባቢ ላይ ለትራፊክ አደጋ መርማሪ የማስረከብ ሁኔታዎችን የምንሰራ ይሆናል። ያው ቀላል አደጋዎች ሲኖሩ ግን አንዳንድ ጊዜ ያው ታርጋዎችን ያለመያዝና መረጃዎችን ያለመያዝ ቀጣይ ያለ ማስረጃ ሲፈለግ እዛ አካባቢ አልፎ አልፎ በአንዳንድ አባላት ላይ እዛ አካባቢ ላይ ያለመመዝገብ ችግሮች አሉ። በጣም ጎበዝ ከትራፊክ ያላነሰ ማስታወሻ ይዞ በትክክል ወደ አደጋ ምርመራ የሚልኩ አካላቶች አሉ። እነዚህን እናበረታታለን። ሌላውም ግን በዚሁ ልክ ታሳቢ አድርጎ መስራት ነው። ቀጣይ እኔ አሁን ከማህበረሰብ አቀፍ ጋር ተነጋግረን የትራፊክ ሙያ እንዴት ምልክት ይደረጋል፣ እንዴት ማስታወሻ ይያዛል የሚለውን ቀጣይ በስልጠና መልክ እንሰጣለን የሚል እሳቤ ያለንና አንዳንዱ ያው ሙሉ ግንዛቤ ላይኖር ይችላል። ሙሉ ግንዛቤ ኖሯቸው ደግሞ ይህን ስራ ጎን ለጎን እንዲያግዙን ነው። ያው እንደሚታወቀው የትራፊክ ቁጥር በጣም ትንሽ ነው። ስምሪታችንም ፍሰትን ማዕከል ባደረገ ቦታ ላይ ስለሆነ ራቅ ያሉ ቦታ ላይ እንደዚህ አይነት አደጋ ሲደርስ ከደረሱ የነሱ ትልቅ አስተዋጽኦ ለኛ ትልቅ እርዳታ ነው። ትኩረት ያለመስጠትና ተገቢ መረጃ ያለመያዝ የሚጠቀስ ክፍተት እንደመሆኑ በቀጣይ የሚስተዋሉ ችግሮችን በመለየትና በማስተካከል በቅንጅት እንደሚሰራ ተገልጿል። እንግዲህ የትራፊክ አደጋዎች ያው በሌሊትም ሆነ በቀኑ ክፍለ ጊዜ ላይ በርካታ የትራፊክ አደጋዎች ያጋጥማሉ። እስከ ህይወት መጥፋት ድረስ እንዲሁም በአካል ጉዳት ማድረስ በንብረት ላይ ጉዳት ማድረስ በርካታ የትራፊክ አደጋዎች ያጋጥማሉ። አንዳንዶቹ ያው እዛው አካባቢ ላይ ያው እንደ ወንጀል መከላከል ነው የሥራ ድርሻችን። ነገር ግን ደግሞ እንዳጠቃላይ በተለይ በዚህ የትራፊክ አደጋ በሚደርስበት ሰዓት ላይ አስቀድመን ቦታው ላይ ደርሰን ያው አካባቢው ላይ አንደኛ እዛ አካባቢ ላይ ያለ ነገር ካለ ያው እንዳይጠፋ ያን ነገር የመጠበቅና ሰዎችም ደግሞ እርስ በርስ ያለ መግባባት ነገሮች ሲፈጠሩ ያው ሌላ አይነት ወንጀሎች ደግሞ እንዳይፈጠሩ አካባቢውን የመጠበቅ ከሌላ ነገሮች ላይ የመጠበቁ ሁኔታ የምንሰራ ነው ማለት ነው። ያው እዛ አካባቢ ላይ ሲደርስ ቀላል አደጋዎችም ከባድ አደጋዎችም የሚያጋጥሙበት ሁኔታ አለ። የትራፊክ አባል ቦታው ላይ ሊደርስ ይችላል። ያው ሰልጥ ማለት ሙያ ነው፣ ሰልጥኗል። ይሄንን መቼም ካለማወቅ ይመጣል የሚል ግምት የለኝም፣ ከመዘናጋት ካልሆነ በስተቀር እንጂ አንድ ትራፊክ ቦታው ላይ ከደረሰ በኋላ የሁለቱንም አሽከርካሪዎች መኪና ለመኪና ከሆነ መንጃ ፍቃድ የመቀበል ከዛም ምልክት በአግባቡ ጎማ ላይ በመሄድ የቲ ምልክት በማስቀመጥ ወደ ዳር ካስወጣ በኋላ ሙሉ አድራሻ ማስታወሻ ይዞ ወደ አደጋ ምርመራ ነው የሚላከው። ሌሎች አደጋ ሆኖ በሰው ላይ የደረሰ አደጋ ከሆነ ደግሞ እዛ ቦታ ላይ የደረሰው ትራፊክ መጀመሪያ ህይወት ማዳን ነውና እዛ ጋር የተጎዳውን ሰው በአካባቢው ወደሚገኘው የሕክምና ተቋም ሄዶ ሕክምና እንዲያደርግ ማድረግ ነው። ከዛ በኋላ በወቅቱ ላይ የነበሩትን ማስረጃዎችን መሰብሰብ ነው። ለሚመጣው መርማሪ በአግባቡ የነበረውን ሁኔታ አስረድቶ ሙሉ ማስታወሻ ሰጥቶ ከዛ ይህንን በመነሳት አደጋ መርማሪ መስራት ያለበትን ነገር ነው መስራት ያለበት። አንዳንድ ክፍተቶች አሁን እየሰፋ የመጣ ምንድን ነው፣ በተለይ አሁን ወቅቱ ዝናብ ነው። ዝናብ በሚዘንብበት ወቅት ለምልክት ማድረግ አይመችም፣ ቀለም ለመቀባት አይመችም እያሉ የትራፊክ ጥበቃና ቁጥጥር አባሎች ፎቶ አንስታችሁ አንሱ ማለት ፎቶ አንሱና በራሳችሁ ሞባይል ፎቶ አንስታችሁ ወደ አደጋ ምርመራ ቢሮ ሂዱ የሚሉ ክፍተቶች አሉ። ይህን ክፍተት ለመፍታት በጋራ እየተነጋገርን ነው። ግን መደረግ ያለበት ማንኛውም አካል ፖሊስም ሆነ የትራፊክ ቁጥጥርና ጥበቃ እዛ አካባቢ የተመደበ አባል ሁለት መኪና የተጋጨ ከሆነ የሁለቱንም ታርጋቸውን ይመዘግባል፣ መንጃ ፍቃዳቸውን ይመዘግባል፣ ስልካቸውን ይመዘግባል። ከዛ በኋላ የአደጋ መርማሪ ሄዶ ፕላን እንዲያነሱ ወደዚህ
የመምራት ሁኔታ ይኖራል። በተጨማሪ በሰው አካልም ሲሆን በተመሳሳይ ቀላል ግጭት አጋጥሟቸው ፕላን በሚያስነሱበት ወቅት በአገልግሎት አሰጣጥ ሂደት ላይ ያጋጠማቸውን ነገር አሽከርካሪዎች የገለጹ ሲሆን በዚህ በኩል የሚስተዋሉ ክፍተቶች ቢኖሩም ቅሬታዎችን በመቀበል የማስተካከል ስራም እየተሰራ ይገኛል። በርግጥ ግጭት አይደርስም አይባልም። ነገር ግን እንዳጋጣሚ ሆኖ ያው ግጭት ተጋጭተን ፕላን ለማስነሳት ወደ ክፍለ ከተማ ወይም ደግሞ ወደ ትራፊክ ጽፈት ቤት ወደሚመለከተው ሄደን የትራፊክ አመልክተን ፕላን እንዲነሳም ባመለከት ነው መሰረት የትራፊክ ባለሙያዎችም ተባብረውን መጥተው ፕላኑን ለማንሳትም ፈቃደኛ ነበሩ። ከዛ በፊት ግን ያው ጉዳዩን አይተነው ከገጨኛ አካል ጋር ለመስማማትም ጥረት አድርገን በአንድም ሆነ በሌላ መንገድ የትራፊክ ባለሙያዎች አስተናግደውን እዛው ሄደናል። ከዛ በኋላ ፕላን እንዲነሳም ያው ጥያቄ አንስተን ያው የገጨኝ ሾፌር ትክክል መረጃ መስጠት ስላልቻለ ሁኔታውም ስላልተመቻቸልኝ ጥዬ ለመሄድ ነው የተገደድኩት። ሾፌሩ በአጋጣሚ ማስረጃዎች ይዞ ስላልነበረ በዛ የተነሳ ሾፌሩ እንዲሄድ ሆኗል። አዎ፣ ከዚህ በፊት ብዙ ጊዜ ግጭት ይገጥማል። እኔ ግን አንድ ጊዜ ነው ላለፉት 10 አመታት መኪና አሽከርክሬያለሁ። አንድ ጊዜ ግን አደጋ ደርሶብኝ ያውቃል። ቀለል ያለ አደጋ ነው ኖርማሊ፣ ግን በፖሊስ በኩል የተደረገልኝ ግን ሰርቪስ በጣም የሚገርም ነው። ማታ ላይ ነበር አደጋው የደረሰው፣ ከሶስት ሰዓት ተኩል በኋላ ነው። ግን በዛ ሰዓትም ቁጭ ብለው ጠብቀውን ሄደን ይዘናቸው መተን አካባቢው ላይ ያለውን ፕላን አንስተው ትክክለኛ የሆነ ፍትህ ሰጥተውኛል እና አመሰግናለሁ ፖሊስ። በዚህ አጋጣሚ አደጋ ከዚህ በፊት አጋጥሞኝ አያውቅም። እንዲሁ ከጓደኞቼ ጋር ሆኜ ያጋጠመኝ ጊዜ ነበር። ያም ላይ ኦልሞስት ካሁኑ ጋር ተመሳሳይ ሁኔታ ነው። ደርቦ የሚያቆሙ መኪናዎች፣ ማቆም በማይፈቀድበት ቦታ የሚያቆሙ መኪናዎች ለአደጋ መንስኤ ይሆናሉ። ከዛ በተጨማሪ የትራፊክ ሕግን አለማክበሩ በጣም ትልቁ ችግር ነው እና በመስተንግዶ ደረጃ ደግሞ መጥቶ ትራፊክ ፕላን እስኪያነሳ ድረስ ረዥም ሰዓት ዝናብ ነበረ፣ ጊዜው መንገድ ተዘግቶ ቆመው ነበረ። ትራፊክ ለማምጣት እኔና ከኔ ጋር የተጋጨው አብረን ሄደን ከቢሮ ለመጥራት ሞክረን ነበር። እዛ ስንደርስ እዚህ ትራፊክ እንደደረሰ ተነገረን። እኛ እዛ አመልክተን መጣን። እዚህ የነበረውን ስልካችንን ተቀብሎን ምን አይነት ውሳኔ እንዳደረገም ብዙ እንትን አልነበር። በዛ ሰዓት በድንጋጤ ውስጥም ስለነበርን ሙሉ ተከታትሎ ፕላን ማስነሳቱን ምኑን ስራችን አድርገን አላየነውም። በዛ ሰዓት በቃ አንስቻለሁ ተነሱ ሲለን ተነስተን ሄድን። የእሱንም ኮንታክት አልተቀበልኩም ነበር። ያ ነገር እንዲዘገይም አድርጎታል። ትንሽ እኔ ጠዋት መጥቼ እሱ ስላልደረሰ ሳይት ገባሁት። ከሳይት እስከሚወጣ ድረስ ትንሽ እኔ ነኝ እንጂ በእነሱ ጋር 5 ደቂቃም አልቆየንም። በጥሩ መስተንግዶ ነው ተለያዩ እንትን ያደረገው። ትህትናቸውም ጥሩ ነው። በጥሩ ሁኔታ ነው ያስተናገዱ። ባለን የሰው ኃይል ለመስራት እየሞከርንም እየሸፈንም እንገኛለን እና ያለው የሰው ኃይል በእርግጥ ትንሽ እጥረት አለ። አዲስም ክፍለ ከተማ ስለሆነ አሁን ባለው ላይ ማንኛውም ሰው ሲመጣ ራሱን ጥፋተኛ አይደለሁም ብሎ ነው የሚመጣው። ነገር ግን ቦታው ላይ የተሄደው ምልክት ሲን ተደርጎ ፕላን ተነስቶ ስንመጣ በጠበቀው ልክ ላይሆን ይችላል። አሽከርካሪ የራሱን ፍላጎት ነው የሚያራምደው እና ህጉን ስለማያውቀው በዛ መልኩ ለማስረዳት እንሞክራለን። ጥፋተኛ ስትለው ጥፋተኛ አይደለሁም የሚልበት ሁኔታ አለ። ጥፋት የሚሆነው በዚህ ነው፣ በልኬት ከሆነ በልኬት፣ ቅድሚያ ካለ ቅድሚያ፣ ምልክት ጥሶ ከሆነ ምልክት ጥሰህ ነው የሚለውን ነገር አልጠበቅም። መኪናህን በምትነዳው ልክ በፍጥነት ልክ ርቀትህን ጠብቅ አሽከርክር ነው የሚለው ህጉ። ልትቆጣጠር በምትችለው ያን ሳታሟላ ነው ብለህ ታስረዳዋለህ። በዛም የማይሰማ ማን ነው አሽከርካሪ አለ? ያው ቅሬታ ካለው መብቱ ነው። ቅሬታውን መገደብ አንችልም። እስከፈለገበት ድረስ ሄዶ መብቱ ማስከበር እንደሚችል ነው የማምነው። ህጉም ይፈቅድለታል እና የመንገድ ላይ ትራፊክ አደጋ ሲያጋጥማቸው እንስማማለን በማለት ፕላን ሳያስነሱ ከሄዱ በኋላ መስማማት አቅቷቸው የአደጋ መርማሪ ፕላን እያነሳላቸው ያገኘናቸውና ሌሎች የግጭት አደጋ ያጋጠማቸው አሽከርካሪዎች ስለ ሁኔታው አስረድተዋል። በአደጋው ሰዓት ላይ ትራፊክ መጥቶ ያለውን ሁኔታ አይቶ መኪናችንን ካነሳን በኋላ ኢንፎርሜሽን ተለዋውጠን ነበረ። በዛ በኩል ትናንት ሰኞ ዕለት ተገናኝተን
የተለያየ በመስማማት ጉዳቱን ለመፍታት ሞክረን ነበር ያ ስላልተሳካ አሁን ፕላኑ በስለስራ ተነስተው ወደ ኢንሹራንስ እንዲሄድ ለማድረግ ነው ዛሬ የመጣነው ምንም ቢሆን ያው ግዴ አደጋ ትንሽ የለውም ቅድመ አይሰጠኛል ብዬ እኔ ያሽከረከርኩ ነበር ከዛ ሲወጣ ትንሽ ዝናብም ጨለም ብሎ ነበር እዛ ማከል ነው የገጨብኝ ላይ መኪናውን አሰራለሁ ምንም እንትን አይልም ብሎ በስምምነት ስም የራሱ ጋራጅ ወሰደ ወስቶ ሲያስገምት እኔ ቢያንስ ሁለት የነጋም አንድ አንተም ጋር ሁለት ሶስት ቦታዎች እናማር እንትን ዋጋውን እንትን እናድርጎ ያንተም ሶስት ቦታ የነም ሶስት ቦታ እናስገምት ስለ አይ አሹራንስ እንዲገምት ብሎ አንድ ቦታ 6000 ብር ሲገምቱት የግድ የሥራ ኳሊቲነቱ ግድ እኩል አይደለም የመጣውን ባይሆን ግድ እኩል ግድ ሼር አድርገን እንክፈል ስለ በዛኝ ከአሹራንስ ጋር ያያይዛለሁ እንጂ አቅም አይፈጥም ብሎ በዛ ነው የተለያየ ነው ዋናው ምክንያት በለቱ ያልመጡበት ምክንያት ለመስማማት ነው ወዳውድ ከመነና ግዚያችንን ከመናቃጥል እናስገምተን በግል ምንሸፍንበት መንገድ ካለ እንነጋገር ብለው ነው ከዛ በኋላ ጋራጅ ሲሄዱ በተለያየ ምክንያት ሊግባቡ አልቻሉ በጋራጁ ሙያም ይሁን በገንዘብም ትንሽ ጨመር ሲያደርግ ይመስለኛል በዛ ምክንያት ሳይስማሙ ቀሩ ሙስሊም ኢንሹራንስ አገልግሎት ማግኘት ስላለባቸው ከፖሊስ ሪፖርት ከለለ ኢንሹራንስም ላይቀበላቸው ስለሚችል ግዴታ ፕላን ተነስተው ቦታው እንዳያችሁት እነሱ የኔ መኪና እዚህ ጋር ነው የቆመው ብሎ አሳይተው ባሳዩት መሰረት ምልክት ተደርገው ፕላኑን አንስቻላቸዋለሁ ማለት ነው ፕላኑን እንዲነሳ አድርገናል ያለው ቀጣ ያለው ፕሮሰስ ምንድነው ጥፋተኛው አካል እንለይና ጥፋተኛውን እንቀጣለን ስንቀጣ ምንድነው በደም ተላፍ ነው የሚቀጣው ቅጣቱን ከፍሎ ይመጣል ሊብሪ ሶስተኛ ወገን ኢንሹራንስ ደብዳቤ ይዞ ይመጣል ይጻፈለታል ኢንሹራንስ ማለት ነው ጥፋተኛው አካል ከዛ በኋላ አደጋ የደረሰበት ተሽከርካሪ በኢንሹራንስ በኩል ጥገና እንዲካሄድለት ይደረጋል ማለት ነው እኛ በመንጽፈው ሪፖርት ነው ይሄው ለምርስ ሰጣቸው እንጂ አላት ይወጣውን ያለ ከፍለፊት መኪና ይቆማል እንዳጋጣሚ ማለት ነው እና ወደ ኋላ ይመለስ ስትራፕ አረገብ ፍሬኑን ሲይዘ ወደ ኋላ መኪናው ምን ከጀመረ እንትን ብሏ ስለጫነ ወደ ኋላ ስትራፕ አረገብኝና ያው እዚያ ሸዋ ላይ ስዋኔ ማሸዋ ላይ አልጦ ነው የኔ መኪና ወደ ኋላ ሲመለስብኝ እሷን ኳላ ገጨት ይጀምራል አደጋው ልጆቼን ከትምህርት ቤት ካወጣ በኋላ ወደ ቤት አድርሼ ስመለስ ወደ ቢሮ እየሄድኩ ባለውበት ሁኔታ ላይ ወደ ICMC ና ለፈስት ሄድ ያለችው አዳገት ላይ አቤም ዳገት ይባላል እና ወደዛ እየወጣን ከፊቴ ነበር አይሱዙ ነበርና እሱ አይሱዙ ስትራፕ ያረገ ጣጋ ጣጋ ያለ ነበርና ክላክስ አረኩለት ምንም ምልክት አልሰጠኝም ክላክስ አረግለት ወደ ኋላ እየሄድኩኝ የኋላ ስፖኪዮ ያያየው ወደ ኋላ ሲሄድ ጭራሽ ስፒዱ እየጨመረ መጣ እየጨመረ ሲመጣ እኔም በፍጥነት ወደ ኋላ እና እየመጣው ምንም ሊቀነስ አልቻለም ምንም ምልክት አላሳየኝም የተበላሸውሉ አልመሰለኝም ነበር እና በጣም ሲጠጋኝ ስፒዴ እኔም እየጨመርኩ እሱም እየጨመረ ተከተለኝ ስዛ ወደ ግራ አጥፌ እዚያ ሸዋሳይ እሱ ላይ በቃ ታኳ አድርጌ ቆማለሁ ብዬ ወደዛ ዞሬ ሳቆመው እሱም ተከትሎኝ እንደገና ላይ መጥቶ አቆመውና አደጋ በጣም አስከፊ ነው እግዚአብሔር ይመስገን እግዚአብሔር አትርፎኛል እና ልጆቼን ማውረዴ ትልቅ ነገር ነው አክሽን እንደወስድ ረድቶኛል እና ደግሞ በቃ እንደርሳለን ብለን እንሮጣለን ሁላችንም ግን እግዚአብሔር ካለ ነው እና ተረጋግተን ኮንሽስ ሆነን መንዳት ይኖርብናል ስልክም መነካካት የለብንም በቃ ብቻ ፍለፊታችንን እያየን ከመኪና ርቀታችንን መጠበቅ እኔ ርቀቴን መጠበቄ ነው እንደው ትንሽም ያገዘኝ ከእግዚአብሔር ጋር መኪና ለመኪና ግጭት ጉዳት ደርሶ አንዳንድ ጊዜ ቴክኒክ ችግሮች ይኖራል በሶስተኛ ደረጃ የመንገድ አቀማመጦች ዳገታማ መሆኑ አንፃር ቁልቁለታማ መሆኑ አንፃር ይሄ እነዚህ ነገሮች ይታያል በብዛት ግን አሁን የዛሬ አደጋ ስንመለከት የአሽከርካሪ ችግር ብለን ነው የምናስበው ምናልባት የመንገድ ሁኔታም አመቺ ባይሆንም የአሽከርካሪ ችግሮች አሉ ምሳሌው ዝናብ መጥረጊያ ሳይኖሩ የጎማ ኢንሹራንስ ሳይኖሩ መኪና ቼክ ሳይረግ አንስቶ የማሽከርከር እንደዚህ አይነት ሁኔታው መኪና ለመኪና ጉዳት ደርሶ ንብረት ላይም ሆኖ ሰው አካል ሆኖ ጉዳት የሚደርስበት ሁኔታ ነው የሚታየው የመንገድ ላይ የትራፊክ አደጋ ተጎጂም ሆነ አደጋ አድራሹን የሚጎዳ ክስተት መሆኑን አደጋ በንብረታቸው ላይ ደረሰባቸው አሽከርካሪዎች ተናግረዋል እንግዲህ ያው የትራፊክ አደጋ በሀገራችን ላይ እንግዲህ
ትልቁን ጉዳትና የኢኮኖሚም ይሁን ማህበራዊ ጉዳት ከመያመጡ አንዱ ትልቁ መሰረታዊ ችግር ነው ብለን እናስበው ሁላችንም ካልተቆጣጠርነውና እንዲሁም ደግሞ የሁሉም ባለድርሻ አካላት የየራሱ አስተዋጽኦ ካላደረገ ጎጅነቱ ምንም የሚያጠያይቅ አይደለም ገጭም ለተገጭም ለሁለቱም አክሳሪና እስከ ህይወት ማለፍ ድረስ ችግር ሊፈጥር የሚችል ነገር ስለሆነ በእግረኛም በመኪናም በኩል የሚገባውን ጥንቃቄ አድርጎ በመንዳትም እግረኛም በሚንቀሳቀስበት ጊዜ ግራም ቀኝን አይቶ በመንቀሳቀስ ጥንቃቄ በማድረግ ፕሪቬንት ማድረግ ቢቻል ጥሩ ነው ያስባል። አብዛኛውን ጊዜ ድንገተኛ መንገድ ላይ ትራፊክ አደጋ የሚከሰተው በአሽከርካሪዎችና በተሽከርካሪ የቴክኒክ ችግር በመሆኑ ትኩረት የሚሻ ጉዳይ ነው። ብዙ ከተማችን እንደሚሽከረከሩ ተሽከርካሪዎች አብዛኞቹ የቴክኒክ ችግር ያለባቸው ናቸው። ቴክኒክ ችግር ስንል የዝናብ መጥረጊያ የማይሰራ፣ ክላክስ የማይሰራ፣ መሪ የማይሰራ፣ አልፎም ጎማቸው ሊሾ የሆኑ ተሽከርካሪዎች በከተማችን ላይ በብዛት ይሽከረከራሉ። እነዚህ ነገሮች ደግሞ ለአደጋ በጣም ተጋላጭነታቸው ይጨምራል። ምክንያቱም ከባድ ዝናብ ሲዘንብ የግንባር መስታወቱን በዝናብ መጥረጊያ እስካልጠረገ ድረስ ግራና ቀኝ ፊት ለፊቱን ማየት ስለማይችል ዝናብ ስለሆነ ኢንሹረንስ ሊኖር ስለሚችል ፍሬን ደግሞ ጎማ ሊሾ ከሆነ በቀላሉ ላይ ስለሚችል በዚህ አይነት ተሽከርካሪዎች አደጋ ይበዛሉ። ግን እንደ ዋናነት ብዙ ጊዜ ክሶች የሚመዘገቡትና ፕላን ላይ ውሳኔ የሚሰጡት በዋናነት መሪ ይጠቀማሉ ሰዎች። ትግስት የላቸውም። ከፊት ለፊት የሆነ መኪና ይቆማል። ያንን ለማለፍ ወደ ቀኝ ወይም ወደ ግራ ሲገባ ወደ ቀኝ የሚገባ ከሆነ በአስተቀኝ የሚመጡትን ተሽከርካሪዎችን ያለማየት ወደ ግራም የሚገባ ከሆነ ወደ ግራ በዚህ በኩል በግራ በኩል የሚመጡትን ተሽከርካሪዎችን አለማየት አቅጣጫ መቀየር ነው። ብዙ ጊዜ መንገድ ላይ የሚቀቡ ምልክቶችና ማመልከቻዎችን ይረግጣሉ። ለምሳሌ መንገድ ላይ ነጭ ወጥ ከተቀባ ያ ድፍን መስመር እንደ ደሴት ነው የሚቆጠረው፣ ይህንንም ይረግጣሉ። ሌላው በቂ ርቀት አለመጠበቅ ነው። ከኋላ እና ፊት ግጭት ይበዛል። ይሄም ምንድነው? ይሄም ትዕግስት ማጣት ነው። በተለይ ይሄ መስመር ብዙውን የሞቶች አደጋ ያስተናገደበት መንገድ ነው። እንደምታየው መንገዱ ቁልቁለታማና ስለሆነ ከዚህ ከሀያት ወደ ጣፎ ከጣፎም ወደ ሀያት በምትመጡበት አቅጣጫ ላይ በአሳለፍነው በ11 ወራት ውስጥ እንኳን ወደ 11 ሞቶችን አስተናግዷል። ይህ ደግሞ ብዙዎቹን አደጋ የእግረኛ አደጋን የደረሰውና በሌላም ቦታ ላይ የሚደርሱት አደጋዎች ከሌላው ለየት ያለ ነው። በተለይ እግረኛ አደጋ ላይ የሚደርሰው እግረኛ መንገድ ላይ ወጥቶ በአንድ አደጋ ሁለት ሰው የሞተበት እዚህ ለም ኢንዱስትሪ ውስጥ አንድ ሞተር ጓደኛውን አፈናጦ ሲነዳ የእሳት አደጋ መኪና ሁለቱም በአንድ የገደለበት እና ለየት ያለ አደጋዎች ናቸው እዚህ የሚደርሱትና ይሄ ደግሞ ገና እንደምታዩም ብዙ ምልክትና ማመልከቻ ይቀርዋል። ብሬከር፣ እነዚህ የባለድርሻ አካላቶች ይህንን ትኩረት ሰጥተው አደጋው ከሌላው የከፋ መሆኑን ከግንዛቤ አስገብተው ስራ መሰራት የሚገባው ነው። እኛ በእኛ የህዝብ ግንዛቤ ላይ በየትምህርት ቤቱም በየህዝብ ማለበት በድርም ይሁን ወረዳ ላይም ባለው ስብሰባ ላይ እየተገኘን ለህብረተሰቡ የተሻለውን ያህል ግንዛቤ እየፈጠርን ያለ ነው። ውድ ተመልካቾቻችን፣ የመንገድ ላይ ትራፊክ አደጋን መከላከል የሁሉም ዜጋ ኃላፊነት በመሆኑ በተሰማራንበት የስራ መስክ አደጋ እንዳይከሰትና ተከስቶ ሲገኝም ተገቢውን ስራ በመስራት በተለይም አሽከርካሪዎች ሁሌም በመንገዳቸው ጥንቃቄ ሊያደርጉ ይገባል። አሁን መጪው ክረምት ነው። እንግዲህ እንደምታዩ ክረምቱን ከበድ ያለ ነው። አገባቡ ትንሽ እንትን ይላል። በተቻለ መጠን አሽከርካሪዎች የመኪናቸውን ጎማ፣ ዝናብ መጥረጊያ፣ መብራቶችን አስተካክለው በተቻለ መጠን ተረጋግተው ምክንያቱም ብዙ ቦታ የተቆፋፈረ ነው። አደጋ በጣም ለአደጋ የሚያጋልጥ ቦታ ይኖራል እና በተቻለ መጠን ተረጋግተው ይህንን ክረምት ቢያልፉና የተሻለ አደጋ ማንሰማበት ጊዜ እንዲመጣ አመኛለሁ። ብዙን ጊዜ አደጋ የሚደርሰው በመጀመሪያ ደረጃ በአሽከርካሪ ችግር ነው ብዬ ነው የሚወስደው። ምክንያቱም ምንድነው አሽከርካሪዎች ትዕግስት የሚባል ውስጣቸው ላይ የለም። አንድ አሽከርካሪ በአስፋልት ላይ ሲያሽከረክር መሪ ይዣለሁ ፐርፌክት ነኝ ብሎ ነው የሚያስበው። ነገር ግን የመንገዱን ሁኔታ፣ የአካባቢ ሁኔታ፣ የትራፊክ ምልክት ማመልከቻዎች እንዲሁም የሚያስገድዱ፣ የሚከለክሉ፣ የሚያስጠነቅቁ ምልክቶችን ቀድሞ እያየ እየተመለከተ ነው መሄድ መቻል ያለበት እና ቀጥሎ የራሱን እንትን ብቻ ነው ይዞ የሚሄደው መስመር ነው ይዤ እሄዳለሁ ብሎ የሚያስበው እና መስቀለኛ መንገድ ላይም ሲታይ መስቀለኛ ሲደርስ አንድ አሽከርካሪ ምን ማድረግ አለበት? የራሱ ይኑን ህግ አለው። መስቀለኛው ላይ እንደገባ ቆም ብሎ አቀዝቅዞ ግራ ቀኝ አይቶ
ምንም ቢሆን ቅርሚያው የሱ ቢሆንም ቆሞ አይቶ አደጋ በማይደርስ ሁኔታ ማለፍ መቻል አለበት። አደጋ መንስኤ በጥናት ተረጋግጦ አራት ነገሮች ናቸው። አንደኛ መንገድ አለ፣ አሽከርካሪ አለ፣ ተሽከርካሪና እግረኛ አደጋ መንስኤዎች ናቸው። ስለዚህ እነዚህን አደጋዎችን ለመቀነስ አንደኛ አሽከርካሪዎች በየጊዜ መኪኖቻቸውን ሰርቪስ ማድረግ አለባቸው። ቴክኒክ ስንመረምር ስናቸው አብዛኛው ተሽከርካሪ በገመድ በስባጉ ወይም በሽቦ የታሰሩ ናቸው። በቁልፍ ማይነሱ ተሽከርካሪዎች አሉ። ኤሌክትሪክ ሲስተማቸውን ኮንታክት ያረጉ ነው የሚነዱት። እነዚህ አሽከርካሪዎች ይሄን ተሽከርካሪ ከማሽከርከራቸው በፊት ቴክኒክ በየጊዜ መደረግ አለባቸው። የተሽከርካሪዎችን ድምጽ፣ ዘይት እነዚህ አይነት ነገሮችን እየጠበቁ ሰርቪስ ማድረግ አለባቸው። ስንነዳ ለራሳችን ብቻ ሳይሆን አደጋ ስናደርስ የኛም ቤተሰብ የአሽከርካሪ ቤተሰብ ይበተናል። አደጋ መንገድ ላይ የሚሞት ሰው ቤተሰብ ይበተናል። አካሉን ያጣ፣ እግሩን ያጣ እስካሁን በቃ ሙሉ ፐርሰንት ፓራላይዝድ ሆኖ በሰው እጅ የሚንቀሳቀሱ ሰዎች አሉና አሽከርካሪዎች ይሄን ቢያደርጉ፣ በከተማ ክልል የሚፈቀድ የፍጥነት ወሰንን ቢጠብቁ፣ መንገድ ላይ የሚተከሉ ማመልከቻዎችን ግንዛቤ ውስጥ ቢያስገቡ፣ ይሄንን ቢጠብቁ አደጋ ይቀንሳል። እግረኛ ቢበዛበት አካባቢ መንገድ ወደ ካርቭ የሚያደርግበት አካባቢ አደገኛ ቁልቁለት ያለበትን አካባቢ ግራና ቀኝ የሚተከሉ ምልክቶችና ማመልከቻዎች አሉ። ለዚህ ጥንቃቄ ሰጥቶ ቢያሽከረክሩ አደጋ ይቀንሳሉ ብዬ ገምታለሁ። ሌላ እግረኛ አካባቢም ችግር አለ። እግረኛ ምንድነው የሚሆነው? የመንገዱን ቀኝ ዳር ይዞ መሄድ፣ ጀርባ ሰጥቶ መሄድ፣ እግረኛ መንገድ እያለ አስፋልት ላይ መሄድ፣ ተሽከርካሪን እያዩ በፍጥነት ወይም በአቋራጭ መንገድን ማቋረጥ እያለባቸው መዝናናት፣ ስልክ ይዞ ማውራት፣ ዜብራን አለመጠቀም፣ እንደውም መኪናን እንደ ባህል አድርጎታል። በቃ እየተጋፉ ነው እና የሚያልፉት መኪና ተሽከርካሪ ነው። የቴክኒክ ችግር ሊኖር ይችላል፣ ፍሬን አልይዝ ይችላል። እግረኛ ሲያገኝ አሽከርካሪም ደንግጦ ፍሬን ይዛሉ ብሎ ነዳጅም የመያዝ ሁኔታዎች ስላሉ እግረኛ ይሄን ቢያደርጉ። ሁለተኛ በየመንገዱ የእግረኛ መንገድ ችግር አለ፣ ይቆፈራል። እንዳያችሁት ሲቆፈር እግረኛ መንገድ አማራጭ ስለሌለ ሰው ወደ አስፋልት ላይ ይሄዳል። ይህን የሚቆፍር አካልም ወዲያውኑ ለእግረኛ ምቹ መንገድ ከማስተካከል አንጻርም እዛ አካባቢ ችግር አለ እና ይሄ ሶስቱ ተቀናጅቶ ከሄዱ አደጋን መቀነስ ይቻላል። ሁለተኛ የተበረበሩ መንገዶች አሉ። እነዚህ የተበረበሩ የተበላሹ አስፋልቶች በወቅቱ አይሰሩ፣ ይሄ አንዱ የአደጋ መንስኤ ነው። ምክንያቱም አንድ አሽከርካሪ መስመሩን ይዞ ይመጣና እዛ ጋር ሲደርስ ሳስብ ነው የሚደርሰው። መሪውን ወደ ቀኝ ወይ ወደ ግራ ሲጠቀም ከመንገድ የመውጣት እግረኛ የመግጨት ንብረት ላይ ጉዳት የማድረስ ሁኔታዎች ስላሉ እነዚህ አካላት ተናቦ ቢሰሩ አደጋን የመቀነስ ሁኔታ ይኖራል ብዬ አስባለሁ። Second, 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 second